ጸሎት ላይ ነበርኩ ላስት ዊክ ቅዳሜ ቀን ሲጄ ታምራት አገለገለኝ ለሱስ ነገር አንተ ነገረኝ ሌላ በጣም ጠግሚያ ያለ ብሎ ነው ነገረኝ በጣም ኢየሱስ ጌታ ነው ወላይታ ሶዶ አገሬ ነው ለተንቢ ማን ፍቃድ ፈልጋለሁ ሄነሪ የሚባል ልጅ አለኝ ይበቃናል በቃ ብቻ ነው ያለው በቃ የመጀመሪያ መጣ ባሬ ነካ አርገ አንዴ ወዴ ላይ ጅንጭ ሄድክ ከዛ በኋላ እዚህን ሰው ወይ ጃኬቱ ሱፉን ወይ ጫማውን አንድ ነገር ፈልጋለሁ እግዚአብሔር ወይ አንድ ቀን ይሄን ትንሳኤ ሆኗል ለእኔ ለሞቴ በፊትኛው ክብር ሆነልኝ ትንሳኤ በቅጽል ስሙ ቾምቤ የሚባል ሰው ማለት ሰዎች ቾምቤ የሚሉት ሰው ቅጽል ስሙ ቾምቤ ነው ወንድም አለ ግን ትክክለኛ ስሙ አይደለም አዎ ቅጽል ስሙ እሺ ቁሙ ሁለታችሁ ላ እዚህ ጋር ቁሙ ላይ ካርሲ ይወለ ካርሲ ነገሌ ወርቅ ትዝቃለ አሜን አሜን ናስቲ ብሉ ሸሚዝ ና ሻንታ ና አንተም በቃ ጸልየ ከመጣማ በቃ አለቀ ማለት ኢየሱስ ጌታ ነው ወላይታን ታቃለ አገሬ ነው አገሬ ነው ወላይታ አሌሉያ ወላይታ ሶዶ አገሬ ነው አገሬ ነው ወላይታ ሶዶ አገሬ ነው ለተንብይ ተንብይ ማን ፍቃድ ፈልጋለሁ ሄነሪ ማን ነው ልጅ ነው ሄነሪ የሚባል ልጅ አለኝ ልጅ አለ yes አጃፋ ሶጋጋጋዳ ባሻካታ ባራቦሳካታ ተምቢ ማን ኦፍ ጋድ ሁለታችሁ አንድ አይነት ጸሎት ጸልያችሁ ነው በታችሁ ትክክል ምንም የተለያየ ጸሎት አልጸልያችሁም አንድ አይነት ጸሎት ጸልያችኋል የመጀመሪያው ጸሎት ስለ ቅባት ነው እውነት ነው ይበቃናል በቃ ብቻ ነው ያለው በቃ ራዲያ ሞሳካታ በቃ ብላችሁ የምትፈልጉት የአይን መከፈል የእግዚአብሔርን ክብር እያገለገልኩ ነው አቁሜ ጸሎት ላይ ነበርኩ ላስት ዊክ ቅዳሜ ቀን ሲጄ ታምራት አገለገለኝ ለሱስ ነገር አንተ ነገረኝ ሌላ በጣም ጠግሚያ ያለ ብሎ ነው ነገረኝ በጣም ኢየሱስ ጌታ ነው Alle dir, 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 Alle dir,
ከኢየሱስ ጋር ሆኖ በትንሣኤው ጌታ ተማምኖ መደገፊያ ነው አንድ ነብይ በህልም መጥቶ አይታል አሜን በፊት አይታል በህልም ከኢትዮጵያ ውጭ ሆነ ነብይ ሉንግ ታይም በሚሰንጀር ተጻፈ ላገኛል ቻልኩ ፕሮፌት ሼፐር ቡሽሪ ነኝ አንም ሰሙ መጥላ አንተ ይሄ የነብይነት ነገር ጨርቀን አስጥሏል ነፍስን አስጥሏል ብዙ ስራ ገንዘብ ምናን አይደለም ብዙ ነገር አስጥሏል በጣም ብዙ ነገር አስጥሏል አማይት ነው ፈልጎ ባይ ዘ ወይ ጥሪ አለብህ ጥሪ ስላለብህ ነው ምንም ሊሳካል ያልቻለ የምትንከራተተው ወደዛ ምትለው ወደዚህ ምትለው አሁን ግን ተይዘሃል ታይዘ ቆመን ያለው አጃጃ ባህሮሶ ኮፓራባሳካ እግዚአብሔር ድንበራቹ ሲያሰፋል ድንበራቹ ሲያሰፋል በቅባት ድንበራቹ ይሰፋል በቅባት ድንበራቹ ይሰፋል በቅባት ድንበራቹ ይሰፋል ድንበሩ ማን ያ አባቴስም ያ አባቴስም ነው ድንበሩ አንተ ቶታሊ አገልግሎት ብቻ አንተ አገልግሎት ከቢዝነስ ጋር እነት ትክክል ለላይላችሁ ትክክል አንተ አገልግሎት ከቢዝነስ ጋር yes እግዚአብሔር የቢዝነስን በረሰቷል አሜን ግን ቢዝነስ ትግል ሆኖባል ትክክል በጣም በቃ ትግል ሆኖባል ትግል ያልሞከርከው ቢዝነስ የለም እነት ነው አበት እነት ነው በጣም ብዙ አራት አምስት ቢዝነስ እነት ነው አምስት እነት ነው አምስት ጨርቅ ታቃለህ አቃለሁ አቃለሁ ጫማ ቡቲክ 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 ኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ አባት እንደሆነ ግን ታቃለህ ራይት በደም ብለ ማቀው በችግር ቀን የሚቆም ሰው እንደሆነ ታቃለህ እሱ ብቻ እሱ ብቻ ለሱ ጀኔ ሁሉ ነገር ላስት ዊክ እዚህ ጸልያለሁ ሲወጣ 200 ብር ሰጥቶኝ ስልክ ማለት መስጠት ፈልጌ ብር አልነበረኝ እሺ አንድ ብር ብቻ ነው ኪስ ውስጥ የነበረው እሱ ነው ቀለም ምናምን ሰጠኝና ፕሬ አረኩት አላላ ሀዛፋ ኮራስ ሞራጋጋ ቦሻካ ካባሳ የዚህ ሰው እግር በተራሮች ላይ ቆማል የዚህ ሰው እግር በተራሮች እግር ላይ ቆማል አሜን አሜን እኔ ባይዘወይ አንድ ቃል ነው ማምነው አንድ ቃል ነጋዴ ይያለው እንደውም የሆነ ታይም ላይ ቸርች አልሄድም ነበር እና ቸርች ማልሄድበት የራሴ ሪዝን ነበር እና አንድ ቀን አንድ በጣም ከአገልግሎት በፊትም ምቀርበው ወዳጅ ስለነበር በጣም በቃ ኢትዮጵያ ላይ በጠራላችሁ ስሙን ያው የሚታወቅ ሰው ነብይ ነው ያገለግላ እስቲ ለምን አንሄድም አንድ ቀን ብለን ሄድ እና ስንሄድ መጣና ተከሻይን ጉባኤ ማለት ነካነካ አረገና እግዚአብሔር ለክህነት አገልግሎት ተጠራ ተዘጋጅ ብሎኝ ሄደ በቃ ነው ወደቁ በቃ ታሪክ ተቀየረ ዋን ወርድ አንድ የትንቢት ቃል አንድ አሜን አንተ ሰው እግር በተራሮች ላይ ይቆማል አሜን በከፍታ ላይ ይቆማል አሜን ዩኒቨርሲቲ ተከፍታለ አሜን የባይብል ኮሌጅ ዩኒቨርሲቲ ተከፍቷል አሜን እግዚአብሔር ይሄንን በልብ ውስጥ ማስቀምጧል ሎንግ ታይም ሁለተኛ ደግሞ
በጣም ምታዝነው ለድሆች ነው ራይት በጣም የተቸገርክ ያለው ለድሆች እንድትቆም ነው ሁሌም ጸልየው ነው ሁለተኛው ሪዝን ነው ኦርኖ አፍሪካ ላይ ቤተክርስቲያን ሚሶሎጂ ኮሌጆች እንደሚሰራ ተራግሮኛል እኔ አውትሪች ነው የምሰራው ኦሎይስ ሃሌሉያ አንተ ኢኮኖሚ ይቀየራል አሜን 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 በቅባት ታገለግላለህ አሜን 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 በቅባት ታገለግላለህ አሜን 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 ህልም እንደምታይ ታቃለህ አዎ በጣም ነው ህልም የምታየው አዎ በጣም በጣም ያ ለኔ እሱ ተናግሮ ወንጌል ስርጭት ስሰራ መንገድ ተዘግቶ እኔ ስሰራ አይቶ አገለገለኝ በሳምንቱ የሱ ቤት ሆኜ ታይዋን ሚኒስትሪ ሲጂቲቪ ሳይ ታይዋን ሚኒስትሪ ሳይ ተባርከ ሲጂሲድ ሲጂ ተነሳና ሂልም አይታል አለ አዋልኩት እሳት ስነድ አይታል ወንጌል ስርጭት የወንጌላዊነት ስፒሪት ኢንተርናሽናል ሚኒስትሪ አለ ብሎ ላስት ዊክ አገልግሎሻ ያ ያል በትክክል እንደወጣው የተቀባው ዘይት ሳልጠርግ ደወልኩለት እሺ ትክክል ነው ያየው የሂልም አይቶ ነግሮኛ አሜን አሜን ወላይታ ሶዶ ሃይ ስኩል ይስ የተማርኩበት ነው ወላይታ ሶዶ ሃይ ስኩል ሃይ ስኩል የተማርኩበት ትምህርት ቤት ነው የተማርከው አዎ ትግም ትምህርት ባይዞ ይተግል ነው ላንተ በጣም በእምነን በቃ አጥቶ በጣም በጣም ቤተሰብ ድህን ማለት ድሃ ስለነበር በጣም በቃ ተቸግሬ ነው አንድ ስክሪፕቶ አንድ አመት ሙሉ ነው የምጠቀም የሚገርም አንድ ስክሪፕቶ አንድ አመት ስክሪፕቶ አንድ አመት ሙሉ ቆጥቤ በቃ እንዴት አርጊ እንደምጽፍ እኔ ነኝ ማቀው ማለት በጣም ችግር ውስጥ ነበር ቤተሰቦች ሰባት ቤተሰብ ነው ያለው ሁሉም ከመሃል ነው ያቀው ስምንተኛ ሰባተኛ እኔ ነኝ ሃይ ስኩል ድረስ የሄድኩት ዘርህን የምትመግብ ሰው አንተ ነህ ሃሌሉያ ቤት ትሰራላችኋለህ ስትሰራ ቤት ትሰራ አሜን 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 የጭቃ ቤት አይደለም እውነት ነው አጀጋ ወደ አረለ አረለም አረለም እኔም አልፈልክ እናንተ ሰዎች እግዚአብሔርን የጠየቃችሁት መጎናጸፊያ ነው ትክክል መጎናጸፊያ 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 ብላችሁ መጎናጸፊያ ነው የምትፈልጉ ኢየሱስ መጎናጸፊያ ነው መጎናጸፊያ ነው የምትፈልጉ እሺ አንዴ ልናገር ሴኬም የሚል ስብከት የሰበከበት ቀን እሺ ካንዲ ሂቴ ጋር መጥቼ እዛች ጋር ቁጭ ብዬ ነበር እሺ እና ልክ ስታገለግል አይቼ የዚህ ፕሮፌት ወይ በቃ የሆነ ነገር ጫማውም ቢሆን ምንም ቢሆን አንድ ቀን መውሰድ አይቀርም ክብሩ እሱ ላይ አለ የእግዚአብሔር ክብር እሱ ላይ ስላየው ታዲያ አይኑ የተከፈተ ሰው ገና አንተ አገልግሎት ስትጀምር የመጀመሪያ መጣ ግንባሬ ነካ አርገህ አንዴ ሆዴ ላይ እጅህን ጭነህ ሄድክ ከዛ በኋላ የዚህን ሰው ወይ ጃኬቱን ሱፉን ወይ ጫማውን አንድ ነገር ፈልጋለሁ እግዚአብሔር ወይ አንድ ቀን ይሄን ስለምትሰጠኝ አያያያያያያያ የሰማይ አምላክ እግዚአብሔር ካንተ ጋር አለ አሜን ካንተ ጋር አለ አሜን እየሰራን አሜን ላንተ ጋርዳ ያስፈልግም አዎ ኤግዛክት ላንተ ቪ8 ያስፈልግም መሳሪያ ያስፈልግም የሰው አጀባ ያስፈልግም መላእክቶች እግዚአብሔርን የሚፈሩ ሰዎች እግዚአብሔር መላእክቶች በዙሪያቸው ይሰፍራል ይላል አዎ ባንተ ዙሪያ ላይ መላእክቶች አሉ አሜን ዋው By the way, look as I want to get a quote and I will get a link in. Lazano, tell you catch one a minute. Takatalu in Bazamana, tune in. Takatalu. Astagari, let's say I'm not.
አስቸጋሪ ነገር ጠይቀሃል አለው ኤልያስ ኤልሳዕ ግን ብትከተለኝ አለ አቤት መከተል ውስጥ ነው መጎናጸፊያለሁ ኢየሱስ ጌታ ነው እግዚአብሔር በነገራችሁ በዘመናችሁ ላይ እሳቱን ይለኩሳል የመንፈሱን እሳት ይለኩሳል የመንፈሱን ኃይል ይለኩሳል ተነሱ ተነሱ ራካፋሳ ፓራባሳ እጆቻችሁን አንሱ መንፈስ ቅዱስ ህይወታቸውን ውስጥና ውጫቸውን ሁሉ በአንተ ዘይት ውስጥ እነክራለሁ አሁን በመንፈስ ዓለምህ ውስጥ እከታቸዋለሁ በመንፈስ ዓለምህ ውስጥ እከታቸዋለሁ በዘይትህ ውስጥ እነክራቸዋለሁ መላ ሰውነታቸው በዘይት ይረስረስ Thank you Jesus Thank you መንፈስ ቅዱስ Thank you መንፈስ ቅዱስ ጃጃጃ ፋሃሶ ፕራፋስ ኢየሱስ ጌታ ተነሱ ልብሴን ሰጥቻለሁ ኢየሱስ ጌታ ሱሪውም ይመጣልሃል ለአንተ ሱሪውን ሰጣሃለሁ ሱሪውን ሰጣሃለሁ ለአንተ ቆቱን ሰጣሃለሁ እቺ ቀን በህይወታችሁ ላይ You will see ከጥቂት አመት በኋላ ሁለቱን ታይዋቻላችሁ ሁለቱን You too ያውላችሁ አንተ ጎዳና ላይ ነው አይደል ወንጌል ሰርጭት መስራው ረጅም አዎ ቤተሰብ የለህም ቤተሰብ የለህም የሚረዳህም የሚረዳህም የለም ቤተሰብ የጣለህ ሰው ነህ ራይት ከልጅነት ጀምሮ ቤተሰብ የጣለህ ሰው ነህ 97 ነው የወጣሁት ከፋሚሊ የተለየሁት አሰምብሊ ኦፍ ጋድ ቸርች ነው ያስተማሩኝ ቴዎሎጂ ተምራል እግዚአብሔር አባት እንዲሰጥህ ጸልያል ረጅም ሰዓት ጸልያል ረጅም ሰዓት አባት እንዲሰጥህ ጋይድ የሚያደርግ እንዲሰጥህ በጣም ዋጋ ከፍያለሁ በጣም ሰው ሲያገኘኝ ያስፈልጋል ይላል አስተያየት ስለምሰጡኝ ፕሬየር አጀንዳ ይዤ ጸልዬ ዳሉ ፕሮግራሞችን ከታተልና ኮኔክት ሳላረግ ስቀርታለሁ አብርሃምን ታቋለህ አብርሃም አብርሃም አገልግሎቴ ላይ የነበረ ሰው ነው አሰምብሊ ኦፍ ጋድ ቸርች ወንጌላዊነት አብረን ነው የተማርነው ዲፕሎማውን ማለት ነው ከዛ ለኔ ዲግሪ ፕሮግራም እድል መጥቶ 10ኛ እንደጨረስኩ እሱ 12ኛ ጨርሶ ነበር እሺ እዛን ሰዓት ወሎ ሰፈር ኤቢሲን ጻላይ ኮሌጅ ኮርሱ በቸርች አንድ ሰው ነው የሚሰጥ አንተ 10ኛ ነው የጨረስከው እሱ 12 ስላለው ይሄድ ብሎ ሲሄዱ ቸርቹን ትቼ ይወጣው አሰምብሊ ኦፍ ጋድ ቸርች ባንተ ቦታ ነው እሱ ሄደው ራይት አዎ አሁን ደሞ አንተ ትሄዳለህ አሜን ኢየሱስ አሜን አሜን አላሃሶ ፕራባስ ተነስ ናጠጋበል ቴንክ ዩ መንፈስ ታሪክ ተቀየረ
እዳ የባንክ እዳ እዳ አለብኝ አዎ አይ ነው እዳ ይዞሃል እነት ነው መወጣት አልቻልኩ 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 ባይዘው በቁብም አትከፍለውም ይሄንን እዳ አዎ እነት ነው ቁብ ሰብስበህም አትከፍለውም አልከፍለውም በእግዚአብሔር ጸጋ ዛሬ ግን ሄዳ ተከፈለ በእግዚአብሔር እጅ ግን ተከፈለ ከእግዚአብሔር አካውንት በሚወጣ ገንዘብ ተከፈለ እዳ ተከፈለ ጂስ የጸሎታችሁ መልስ ነው ስድስት ሰባት ባንክ እሺ ይገርም እያንዳንዱ ላይ አሰበልኝ እሺ ሲመጡ ሱቅ ሲመጡ ዝም በያወጣለሁ ቁጭውላል እሰራለሁ ለፋለሁ የሚገርም የትንሳኤ ማታ ኢየሱስ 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 ያዝ የትንሳኤ ማታ የሚመጣ ሚስት ሄት ነው ያለችው እዚ የምገርም ሴት ነች እነት ነው እነት ነው በጣም የምገርም ጥበበኛ ሴት ነች እነት ነው ግን ብዙ ነገር እጇ ላይ ተበላሽቷል ብዙ ነገር ተበላሽቷል እና ስፔሻሊ በፋሚሊዋ ኬዝ አለ በፋሚሊዋ በኩል ብዙ ጥያቄ አለ ኬዝ አለ እግዚአብሔር በፋሚሊዎቿ በኩል ያለውን ኬዝ አንድ በአንድ አሜን ኢየሱስም ከትንሳኤ ቤት መልሷል አሜን በልጁ በኢየሱስ ደም መልሷል አሜን እርግማን ተሰበረ አሜን የጨለማ ኃይል ከዘርዋ ላይ ተሰበረ አሜን የሚያስጨንቃቸው የጭንቀት ዘንግ ለቀቀ አሜን ከዘርዋ ላይ ለቀቀ አሜን አሜን ከፈቱት አምጣውኩ say hallelujah hallelujah woo yesusi በኢየሱስም በአካውንት ላይ በእዳህ ጉዳይ በነገሮች ላይ ተንሳይ ሆኗል አሜን መኪና አለው አለ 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 መኪና አ አ መኪና ተነግዳለ ከዚህ በኋላ ተገዛለ ታተርፋለ ትሸጣለ እንደዛ ነው ማረገው ከዚህ በፊትም ቪታራ ታቃለ ቪታራ አቃለ ነውለ እግዚአብሔር በዚህ ኢኮኖሚህን ያነሳዋል አሜን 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 ከዛ አዲስ አበባ ላይ ትልቅ መሸጫ ግቢ ይኖራል ትክክል ምኞቴ ምሱ ነው ትልቅ መሸጫ ግቢ እነት ነው የ00 መኪኖች 2000 2015 2000 ምናምን አሜን ኢየሱስ ጌታ ነው አሜን ተነሱኑ ሁለታችሁ ያገኘኝ ሰው አይደለም ያገኘኝ ኢየሱስ ነው ትንሳኤ ሆኖልኛል ያገኘኝ ሰው አይደለም ያገኘኝ ኢየሱስ ነው ትንሳኤ ሆኖልኛል አለ ድል ከኢየሱስ ጋር ሆኖ ትንሳኤ ሆኗል ለእኔ ለሕይወቴ በፊትኛው ክብር ሆነልኝ ትንሳኤ